አሁን አንድ ሰው ቢዝነስ ያናገርሻል ይዞሽ ሲገባ ሁለት ሶስት ሰው አብሮሽ ያድራል ያኔ ፖሊስ ቢጠራ ዘርፈው ነው የምትባል ያው ከኑሮ ችግር አንጻር ነው ነው የመጣሁት ማለት ነው ያ አባቴ ጥሎኝ ሲጠፋ እናቴ ነበርችም ታሳደገኝ ማሳደጋችን ሰው ቤት ነበር የምሰራው ሷን ከማይ ብዬ ከልጆች ጋር ጠፋው ማለት ነው እኔ ያው ስወጣ ከቤት መጀመሪያ ጠፋን ዝም ብለን ማለት ነው አላወቅንም ሁለቱን እንጠፋን ከዛ ፒያሳ አካባቢ ደላሎች ጋር ገባን መጀመሪያ ስንግዶ ነው የሰራሁት ስንግዶ 10 ወር ከሰራው በኋላ ሰዎች እዛ ይለባብሳሉ ያምራሉ ይቀማል ያጭሳሉ አላቅም ያኔ ህፃንም ነበርኩኝ እንደዚህ እንትን ያልኩኝ አይደለም ስለዚህ አነሱ ነው እቺ አንድ ቀን ተስማምቼ ገባው ማለት ነው እዛ ብሩን ሳይ እንደዚህ ነው እንደብየ በቃ ተጠር ገና አሁን ለመውጣት ከበደኝ ማለት ነው በጣም ብዙ ብር ነው ያገኘሁት ያኔ መጀመሪያ ጊዜ 5000 ነው የሰራሁትኝና ብዙ ብር ያንን ብር ነው ማስበው ስለዚህ ያንን ብር ደግሞ ልብስ ነገር እንደዚህ ገዝቼ ከነሱ እኩል ሆኜ በየሰላም ማሰብ ምን ይደረግ አላቅም በሰዓቱ በቃ በጣም ሁሉ ጊዜ ማለት ነው ያው ያኔ ኮንዶም እንደዚህ ራስ ማድረግ ምናምን የሚባለውን ትምርት አላቀው ጋባ አደርኩ ቁጥር ማገኘው ብር ራስ ያለኝ እና ሁለት ልጆች አሉኝ እነሱን አስተዳድርበታል ስለዚህ ትቻቸው ቤት ውስጥ ትቻቸው ነው መውጣው ወለተኛ ደረጃ ደግሞ ልጆቹ ያሉ ማረጋው ነገር ቤት ውስጥ ስቀባባ ስቅም ሳጫስ ስለሚያዩ ያን ነገር በነጋታው ስመጣ አድርገው ነው ተቀብታ ተኝታ ነው ማገኛት እና ያ ነገር መጥፎ ነው አሁን መንገድ ላይ ነው አሁንም ሰራው መንገድ ላይ ስትሰሪ ቢዝነስ ታናግር ያለሽ እና ላትስማሚ ትችያለሽ የሚያደለው ለከስተመሩ ነው እንጂ ላንቺ አይደለም አውቀሽ ዘርፈሽ ይወጣሽ ነው የሚመስለው ካለባበሳችን ጀምሮ ስለሚያዩ ሴተኛ ዳር የሚለውን ነገር ነው እንጂ የሚያስቡ ሴቷ ተጎርታለች ወይ እንደዚህ በይት እኔ ፒያሳ ላይ በጣም ተገርፌያለሁ ከዚህ በፊት ስልክ ሰራክሽ ተብለን ከከስተመር ጋር ተቀምጬ ጠፍቶ ስልክ በጣም ተደብድቤያለሁ ሶስት ቀን ተኝቻለሁ ታመሜ ማለት እንደዚህ ነው የምትደረገው ላንደን ክብር አይኖርሽም በቃ በአጠቃላይ የሰውም አትመስያቸው ቀንቀናውን ነውጣለን አይደል ቀን ስትወጪ ጫት ልገዢ ምግብ ልትበይ ስትወጪ ሰው ቦርሳ ይዞ ምናምን ስትሄጂ ከዛ ሁሉ ሰው አለመሆንሽን ስታቂ በጣም ትናደጃለሽ የትኛውን ቦታ ሄደን ተከብረን ብንወጣ ደስ ይለኛል ተሰሚነት ቢኖረኝ እላለሁ ሰዎች እንደነሱ እንደ ሰዎች እንደሆነ ማክበር እነሱም ሊያውቁ ይገባል ለላለም